ይህ ጃፓን እንደ አውሮፓውያን አቆጣጠር በ1940ዎቹ አጋማሽ ነበር። በሁለተኛው የዓለም ጦርነት ወቅት በተለያዩ የዓለም መንግስታት የማያቋርጥ የቦምብ ጥቃት እስከ 3 ሚሊዮን የሚደርስ ሰው ሞቷል። ትምህርት ቤቶች፣ ፋብሪካዎች፣ ከተሞች ከአመታት በኋላ ፈራርሰዋል። ይህ ስለ ኢኮኖሚ መነቃቃት የሚታሰብበትም ሆነ የሚወራበት ቦታ አልነበረም። ጃፓኖች ግን ከዚህ ነበር የጀመሩት ትልቁን የኢኮኖሚ ግንባታ። ከስተታቸው ለመማር ዳግመኛ ሌላ ጦርነት እንዳይቀሰቀስ ለመከላከል ይህንን ለማድረግ ግን ትልቅ የውጭ እርዳታ ማሰባሰብ ያስፈልግ ነበር። እንደገና የሚገነቡ መሰረተ ልማቶች፣ ኢንዱስትሪዎች እና የተለያዩ የንግድ ስምምነቶች። ይህ እቅድ በአውሮፓ በ1948 ከተካሄደው የማርሻል ፕላን ጋር ይመሳሰል ነበር። የመሳካት እድሉ አነስተኛ ይመስል ነበር። ይህ እቅድ ነበር የጃፓን መልሶ ግንባታ ያፋጠነው። በዚህም ከእስያ ሀገራት ትልቅ ኢኮኖሚ ባለቤት የሆነችው በ1960ዎቹ ጃፓን የ10% እድገት አሳይታ ነበር። በወቅቱ የሀገራት እድገት ደረጃ እንደዚህ አይነት እድገት ታይቶም ሆነ ተሰምቶ አይታወቅም ነበር። በዚህም ጃፓን በዝቅተኛ ወጪ የተለያዩ ኤሌክትሮኒክስ እቃዎችን በማምረት ከዚህ የሚገኘውንም ትርፍ በተለያዩ መሰረተ ልማት ስራዎች ላይ በማዋል ይህም ህንፃዎች፣ ፈጣን የሆነ የመጓጓዣ ባቡሮች፣ የአየር መንገዶች እና የትራንስፖርት አገልግሎቶችን ያካትት ነበር። ጃፓኖች በዚህ ስራቸው ምክንያት በጣም ብዙ ሀብት ማሰባሰብ ችለው ነበር። በዓለም ላይ ያሉ ታዋቂ የመኪና ድርጅቶች፣ የኤሌክትሮኒክስ እና የኮምፒውተር መገጣጠሚያዎች እንዲሁም የተለያዩ የቴር ውስጥ መስህቦችን ማዘጋጀትም ችለው ነበር። ይህ ነበር በዓለም አቀፍ ደረጃ ተወዳዳሪ ያደረጋቸው። ይሁን እንጂ በ1990ዎቹ መጀመሪያ ይህ ሁሉ እድገት መቀጠል አልቻለም ነበር። ላለፉት 30 ዓመታት ምንም አይነት ትልቅ የሆነ ኢኮኖሚ እድገትም አልታየም ነበር። ለዚህም ሁለት ዋና ዋና ምክንያቶች ይጠቀሳሉ። የመጀመሪያው ዝቅተኛ ወሊድ መጠንና ረጅም የእድሜ ጣሪያ ነው። ጃፓን በዓለም ሀገራት በእድሜ የገፉ ሰዎች ከሚኖሩባት ሀገር አንደኛ ነች። በዚህም የጃፓን ወጣቶች በስራ ላይ ከሚያወሉት ጉልበትና ጊዜ በመቀነስ በእድሜ የገፉትን ወላጆቻቸው ላይ ትኩረት እንዲያደርጉ ይገደዳሉ። ይህ ብቻ አይደለም፣ አብዛኛው የመንግስት በጀት ወደ ጤና ተቋማት እንዲሄድም ይገደዳል። ሁለተኛው የዓለም አቀፍ የገበያ ውድድር ነው። ከ20ና ከ25 ዓመታት በፊት በዓለም አቀፉ ገበያ ላይ መኪና ከተባለ ጃፓን ግንባር ቀደምት ነበረች። በአሁኑ ወቅት ግን በዋጋም ሆነ በዋስትና ደቡብ ኮሪያዎች ተሽለዋል። በተመሳሳይ በኤሌክትሮኒክስ ገበያው
በቻይና እና በታይዋን ተበልጧል። የጃፓን መንግስት ይህንን ለማስተካከል ሁለት የኢኮኖሚ ፖሊሲዎችን ተጠቅሟል። እነዚህም ሞኔታሪ ፖሊሲ እና ፊስካል ፖሊሲ ናቸው። በአጭሩ ለመግለጽ ሞኔታሪ ፖሊሲ በሴንትራል ባንክ የሚወጣ መመሪያ ሲሆን የተበዳሪዎችን የወለድ ጣራ ዝቅ በማድረግ ዜጎች ገንዘብ እንዲበደሩ ማድረግ ሲሆን፣ ለምሳሌ ሰዎች በወሰዷቸው የቤትም ሆነ የመኪና ብድሮች ላይ ቅናሽ ማድረግን ያካትታል። የዚህ ፖሊሲ ችግር ግን ብዙ ሰዎች ገንዘብ እንዲበደሩ ያደርጋል። ይህ ደግሞ በሀገሪቱ ላይ ገንዘብ እንዲበዛ ያደርጋል። በኢኮኖሚው ቋንቋ ኢንፍሌሽን ይፈጥራል። በተጨማሪ የሴንትራል ባንኩ ዝቅተኛ የወለድ ተመን ወጥመድ ውስጥ ይከተዋል። በዚህም የወለድ ምጣኔ መጨመር አይችልም ማለት ነው። ከጨመረም ብድሩ አይመለስም ማለት ነው። ይህ በሀገሪቱ ላይ የብድር ቀውስን ያመጣል። በዘጠናዎቹ አጋማሽ ሴንትራል ባንኩ የወለድ ምጣኔ 6% ደርሶ ነበር። ዛሬ ግን የጃፓን ሴንትራል ባንክ ኢኮኖሚውን ለማንቀሳቀስ ሲል ለሚበደሩት ባንኮች 1% ይከፍላቸዋል። ባንኮቹ ትርፋቸው ወይም ማርካፕ ፕራይስ አስልተው ለተበዳሪዎች ያበድራሉ። ታዲያ ይህ ኢንፍሌሽን አያመጣም ብለን ብንጠይቅ መልሱ ጃፓን ብዙም የእቃ ዋጋ እየጨመረ አይደለም፣ የሰራተኞችን ደሞዝ ጨምሮ። በዚህ ምክንያት ኢኮኖሚው ዲፍሌሽን ውስጥ ገብቷል ማለት ነው። ዲፍሌሽን ለአንድ ዜጋ መልካም ሊመስል ይችላል፣ ትንሽ ገንዘብ ይዞ ብዙ ሸምቶ መግባት። ሴንትራል ባንኩ ግን ትልቅ ስጋት ውስጥ ነው የወደቀው። ምክንያቱም ዜጎች ገንዘቡን በቤታቸው ይዙታል። በመሆኑም የጃፓን ሴንትራል ባንክ ለዚህ የሚሆን ኳንቲቴቲቭ ኢዚንግ የተባለ ስትራቴጂ አዘጋጅቷል። ይህም በገበያው ላይ የነበረውን ዩዋን ወይም የጃፓን የመገበያያ ገንዘብ በእጥፍ አትሞ ለማሰራጨት እቅድ እንዳለው በ2013 አሳውቆ ነበር። ይህ ስትራቴጂ በጃፓን ያለውን ቢዝነስ ሲያሳድገው ኢንፍሌሽኑን ደግሞ ከ2-3% በዓመት እንዲሆን ያደርገዋል። በዚህም የሴንትራል ባንኩ የጃፓን ገንዘብ በገበያው ላይ እንዲረጋጋ ስኬታማ ስራን ሰርቷል ማለት ነው። ሁለተኛው አማራጭ ፊስካል ፖሊሲ ነው። ባጭሩ ገንዘብን ከመንግስት ካዝና ወጪ በማድረግ እና የግብር ፖሊሲውን በማስተካከል የሚሰራ ስራ ነው። በዚህ ፖሊሲ መሰረት የጃፓን መንግስት ኢኮኖሚውን ለማሳደግ ከፈለገ ግብሩን ዝቅ በማድረግ ያገኘውን የገንዘብ መጠን ደግሞ ወጪ በማድረግ የሀገሪቱን ኢኮኖሚ ማስተካከል ነው። በዚህም ዜጎች እጃቸው ላይ ብዙ ገንዘብ ስለሚኖር ቢዝነስ እንዲሰሩ እና የስራ እድል እንዲፈጥሩ ያመቻችላቸዋል። ይህም ለአጭር ጊዜ ብቻ ሳይሆን ለረጅም ጊዜ ኢኮኖሚ መነቃቃትን ይፈጥራል። ይህ አካሄድ ግን መንግስት ላይ ጫና ይፈጥራል። መንግስት ብዙ ገንዘብ ሳያገኝ ብዙ ገንዘብ ከወጣ ምንም አይነት ቁጠባ አይኖረው፣ ይሄ ደግሞ ዕዳ ውስጥ ይከተዋል። በአሁኑ ወቅት ጃፓን 12.04 ትሪሊዮን ዶላር ዕዳ አለባት። ይህ በአጠቃላይ ካለው የሀገር ውስጥ ምርቷ 5.06 ከሚሆነው 2 እጥፍ በላይ ነው። አብዛኛው የብድር አይነት በመንግስት ቦንድ ስለሆነ
የወለድ ምጣኔው በወረቀት ላይ ትንሽ ቢመስልም በጃፓን ኢኮኖሚ ላይ ግን ከባድ ተጽዕኖ አምጥቷል። በአጠቃላይ የጃፓን መንግስት በአሁኑ ሰዓት ገንዘብ መበደር በማይችልበት ሁኔታ፣ አነስተኛ የሰራተኞች ምርታማነት፣ እንዲሁም በአንድ ወቅት በዓለም ትርፋማ የነበሩት ኢንዱስትሪዎች በተለያዩ ተወዳዳሪዎች ተበልጠው ይገኛሉ።